እንኳን አደረሳችሁ ክረምቱ ወር አልፎ ለበጋው ለቋል ሜዳው ሸንተረር ጋራው በአበቦች ደምቋል ሰሞን ሞናዬ ወብሸግርገሩ ድረስ ሞዳመት ባገር መንደሩ ክረምቱ ወር አልፎ ለበጋው ለቋል ሜዳው ሸንተረር ጋራው በአበቦች ደምቋል ሰሞን ሞናዬ ወብሸግርገሩ እንዳማረብህን አለኝ እኔ ኩሩ ከወራት መጀመሪያ በአዲስ ዓመቱ መግቢያ በልፈትነ ድረስልኝ በዘመድ በሰብሰቢያ አበባዬዎች ሲባል ሆያ ሆያው ሲጨፈር አውደ ዓመቱ እንዲህ ያምራል ካንተ ጋር ማይሰምራል እንኳን አደረሳችሁ እስቲ ልልልልም በል እስቲ ልል በሉላችሁ እንኳን አደረሳችሁ እስቲ ልልልልም በል እስቲ ልል በሉላችሁ ሆይ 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 አሄ ሰማይ በዘደይ ጀንበር ከጅጋግ እየጠራው አውደ ዓመት በሁሉም ቤት አዲስ ተስፋ እየዘራ በደስታ ሆታ ልልታ ሲከበር በየቤቱ አይጠገብ ጠረኑ የአውደ ዓመት ቀንለቱ እንኳን አደረሳችሁ እስቲ ልልልልም በል እስቲ ልል በሉላችሁ እንኳን አደረሳችሁ እስቲ ልልልልም በል እስቲ ልል በሉላችሁ ሆይ ሆይ አሄ ካንድ ቀን አልፈህ ብትከበርም ተናፋቂ ነህ አትጠገብም የተስፋ ብስራት አውደ ዓመት ነህ በዓመት በዓመቱ በቸር ያምጣህ አበባ መስለ ደምቀሃል በጣም እይታዬን ለመሳም መንገድ አታጣም መውደድ ገላዬ ውብ ሽግርግሩ እንዳማረብህን አለኝ እኔ ኩሩ በነጭ አገር ልብስ ላይ ቀዩን ጃኖ ደርበህ በውበት ላይ ውበት አልብቶብሃል ደምቀህ ግርማ ሞገስ ቀድሞ ስትል ዘንከት አይኔ አንተን ሲያይ ዋላ አይኔ ሲንከራተት የደስታ ምንጭ አንተ ነህ ዓለሜን ሽግርግር ደስ ብሎኝ ውዬ እንዳድር እንዳለኝ የኔ ፍቅር የደስታ ምንጭ አንተ ነህ ዓለሜን ሽግርግር ደስ ብሎኝ ውዬ እንዳድር እንዳለኝ የኔ ፍቅር አሄ ልክ እንዳው ዳመት ቤት አደምቃለህ ባገር መንደ
ሽግርግር ደስ ብሎኝ ውዬ እንዳደረ በልናልኝ እኔ ፍቅር የደስታ ምንጭ አንተ ዓለሜ ነህ ሽግርግር ደስ ብሎኝ ውዬ እንዳደረ በልናልኝ እኔ ፍቅር የደስታ ምንጭ አንተ ዓለሜ ነህ ሽግርግር ደስ ብሎኝ ውዬ እንዳደረ በልናልኝ እኔ ፍቅር የደስታ ምንጭ አንተ ዓለሜ ነህ ሽግርግር ደስ ብሎኝ ውዬ እንዳደረ በልናልኝ እኔ ፍቅር አዲስ አመትን ሞቅ አድርገን እንደዚህ ንግባው እንጂ አሁንም ሞራል ያንሳል እስቲ እንኳን አደረሳችሁ እንኳን አደረሰን 2015 ዓመተ ምህረት ይሄው ገብተናል አዲሱን አመት የሰላም የፍቅር የደስታ ያድርግልን እስኩል ታለንት ሾው እንግዲህ ዛሬ ለየት ባለ መልኩ የታለንት ውድድሮችንም ይዞ መጥቶላችኋል መጀመሪያ ግን እስኩል ታለንት ሾው ላይ አባይ ቲቪ ላይ ሪሞታችሁን አድርጋችሁ ስለምትከታተሉን ከልብ እናመሰግናለን በማስከተል ዛሬ አራት አሪፍ ፕሮግራሞች አሉን አንደኛው የተማሪዎች ስፒች ሁለተኛው ለተማሪዎች ደጀን አለንታ የሆኑ ቤተሰቦች እስኩል ታለንት ሾው ላይ በአዲስ አመት ተገኝተዋል እንደዚሁም ሁሌም እንደምንለው መስከረም ላይ የተማሪዎች የታለንትና የሙዚቃ ውድድሮች እንጀምራለን ሚውዚካል ኢንስትሩመንት በሶሎ ከኋላ የምታዩቸው ታዳጊዎች ያቀርቡላችኋል መልካም ቆይታ መልካም አዲስ አመት አበባይ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አፍር አንድ ሰው ያግዘኝ እስቲ ከመድረክ ነይ ወሽ ይሁን Follow. Where is he at? I thought you were just around the city. ክብራትና ክብራን ተመልካቾቻችን 2015 እንደዚህ ሞቅ አድርገን ተቀበለናል ኖቭልናቲ ቢትቦክስ እንግዲህ ቢትን ባህላዊ ምትን ሁሉ ጊዜ በነጮች እንደሚታወቀው ለሌላ ሙዚቃ የሚጠቀሙት በእኛ ሀገር ደግሞ በባህላዊ ሙዚቃ እስክስታን አጫውተናል 2015 እንግዲህ ገብተናል ይሄን አዲስ አመት የሰላም የስኬት የፍቅር ያድርግልን ኖቭልናቲ ሞቅ አድርጋችሁ ወደ መድረክ ክብራትና ክብራን ተመልካቾቻችን ከአፍታ ቆይታ በኋላ እንግዶችን ወደ መድረክ እንጋብዛለን ዛሬ ግን ዲቤት ብቻ አይደለም ታለንቶች አሉ ከአፍታ ቆይታ በኋላ እስኩል ታለንት ሾው እነዚህ ድንቅ ታለንቶች ወደ እናንተ ያቀርባል ይሄንን ምርጥ ታለንት ተከታትለን ተመልሰናል በአፍ የሚጫወተው የቢትቦክስ ሁሉ ጊዜ እንዲያውም በእኛ ሀገር ውስጥ ያልተለመደ ታለንት ነው ኖቭልናቲን አሁንም ወደፊት ለየት ያለ ነገር እንደሚያመጣልን ተስፋ አደርጋለሁ እስቲ ቀጥለን አሁንም ወደ መድረክ የባህል ሙዚቃ የሚጫወተልን አንድ አርቲስት ጋብዛለሁ እሱን ሞቅ አድርጋችሁ ወደ መድረክ ተቀበሉልኝ እንኳን አደረሳችሁ እስኪ በእጅ
ስትጥበላ ከበታች ጅረቱ እየተፈጥሮ ወዟ የፊቷ ቅባቱ ጥርሷን በቀጨሙ ጥርት አድርጋ ፍቃ ድብልብል ቀለበቷን በማተቧ ጥልቃ ረዥም መቀነቷን ወገቧ ላይ ታጥቃ ሸግዬዋን ለግላጋን እንደ ማሟን ጉብሊቷን እንዴት ነሽ በሉልኝ የምታውቁ ቤቷን ሸግዬዋን ለግላጋን እንደ ማሟን ጉብሊቷን እንዴት ነሽ በሉልኝ የምታውቁ ቤቷን እቴ እንዴት ነሽ በሉልኝ ኦሆይ እንዴት ነሽ በሉልኝ አይ እንዴት ነሽ በሉልኝ ኦሆይ እንዴት ነሽ በሉልኝ ምታ ሰብ በጅ ሞራል የለም ሰብ እዚህ ጋር ወደ ይፋስቶ ትርንጓን አዝላ እኔ ፍራታ ስትደርስ ሙዟን አንጠልጥላ ማጀቴን ስትወጣ ፓፓዬ ቆልላ የሐቄን ተናገር ከፈቀደ ይግዙ ከይሆዴ አልወርድም ውዝግባ ያብዙ ያለችኝ ኮረዳ የ15 ዓመቷ እንዴት ነሽ በሉልኝ የምታውቁት ቤቷ ሸግዬዋን ለግላጋን እንደ ማሟን ጉብሊቷን እንዴት ነሽ በሉልኝ የምታውቁ ቤቷን ሸግዬዋን ለግላጋን እንደ ማሟን ጉብሊቷን እንዴት ነሽ በሉልኝ የምታውቁ ቤቷን እቴ እንዴት ነሽ በሉልኝ ኦሆይ እንዴት ነሽ በሉልኝ አይ እንዴት ነሽ በሉልኝ ኦሆይ እንዴት ነሽ በሉልኝ በጅ ሞራል የለም እስኪ በጅ መታ አመሰግናለሁ ባስታለንት ሾው እንግዲህ በአዲስ ዓመት እንደዚህ ሞቅ ሸብረቅ ደመቅ ብሎ መጥቷል። ቀጥሎ የምናቀርባቸውን ተወዳዳሪዎች ወይ ደግሞ ስፒች አቅራቢዎች ከማቅረባችን በፊት አሁንም ቆይታችሁን ከስኩል ባስታለንት ሾው ጋር አድርጉ። ክብራትና ክብራን ተመልካቾቻችን እስኩል ባስታለንት ሾው ለተሻለ ትውልድ ስፒች የሚያቀርቡልን ተማሪዎችን ወደ መድረክ እጋብዛለሁ። እባካችሁ ሞቅ አድርጋችሁ ተቀበሏቸው። ክብራትና ክብራን ተመልካቾቻችን እንግዲህ ዛሬ ስፒች የሚያቀርቡልን ተማሪዎችን መጀመሪያ ራሳቸውን ያስተዋውቃሉ። ምክንያቱም ዛሬ እስኩል ባስን ለመጀመሪያ ጊዜ ለምታዩ ተመልካቾቻችን በግራና በቀኝ ያሉት ስፒች አቅራቢ ተማሪዎች ናቸው። የት እንደሚማሩ በምን ቶፒክ ዛሬ እንደተዘጋጁና ምን አይነት ስፒች እንደሚያቀርቡ እንደዚሁም ለቤተሰብ ለጓደኛ ለዘመድና ለሀገራችን ጥሩ የመልካም ምኞታችሁን ትገልጻላችሁ ማለት ነው። ከግራ ልጀምር ከቀኝ እሺ አንቺ ጀምር ግራ ማለት ፈልገሽ ነበር እሺ ኤደን መላኩ እባላለሁ ከኢትዮጵያ ኢንስቲትዩት ነው የመጣሁት በ2015 11ኛ ክፍል ላይ
ለቤተሰቤ ለጓደኞቼም እና ለሀገር መልካም አዲስ አበባ ማለት ፈልጋለሁ እና ባሉ በጥሩ መንገድ እንዲተላለፍ አስተዋለሁ ምንድነው የሚያስቀሽታል እሺ ስሜ ማራማይት ማሙሸት ይባላል የመጣሁት ከኢፒኤስ ገርጂ ካምፓስ ነው በዚህ በ2015 ለሁላችሁም ተስፋ የምታገኙበት አመት እንደሚሆን ተስፋ አደርጋለሁ ለቤተሰቦቼ ለጓደኞቼና ለመላው ኢትዮጵያ መልካም አዲስ አመት ማለት ፈልጋለሁ Thank you ስሜ ፌኒት መላኩ ይባላል የቤተሰብ አካዳሚ የ12ኛ ክፍል ተማሪ ነኝ እና ለቤተሰቦቼ እንዲሁም ለመላው ኢትዮጵያ ህዝብ እንኳን አደረሳችሁ ለማለት ፈልጋለሁ የብልጽግና አመት ይሁንላችሁ Thank you እሺ ጽዮን ብርሃኑ ይባላልው የቤተሰብ አካዳሚ የአየር ጤና ካምፓስ ተማሪ ነኝ በ2015 ዓመተ ምህረት የ12ኛ ክፍል ተማሪ ነኝና በዚህ አዲስ አመት ያው እንግዲህ የሰላም የፍቅር የጤና አመት እንዲሆንልና ለቤተሰቦቼ እንዲሁም ለኢትዮጵያ ህዝብ እንኳን አደረሳችሁ ማለት ወዳለውና ይህ አዲስ አመት እንግዲህ የስኬት አመት እንዲሆን እመኛለሁ አመሰግናለሁ አሜን አሜን መልካም ምኞት ማስተላለፍ ቀልድ አይደለም ምክንያቱም እኛ አዲስ አበባ ላይ ያለን ብቻ ኢቭን አዲስ አበባ ላይ የምንሰማው መጥፎ ዜና አለ እነዛን ዜናዎች እንግዲህ ደግመን ላለመስማት እግዚአብሔር ያግዘን እንደዚሁም በየክፍለ ሀገሩ ያሉን ጦርነት ቆሞ ስለ ጦርነት ማንሰማበት ብቻ ያርግልን ከነዚህ ታዳጊዎች የሚወጣው ይሄንን የመልካም ምኞት መግለጫ እንደ ቀልድ አናየው ምክንያቱም ታዳጊዎች ለነገ ሀገር ተረካቢ ናቸው የስኩል ባስ ታለንት ሾው ትልቁም ዓላማ የተሻለ ትውልድ ለሀገራችን ማፍራት ነው ስኩል ባስ ታለንት ሾው እንግዲህ ለእናንተ ሁሉ ጊዜም ክፍት መሆኑን በዚህ አጋጣሚ ማስተላለፍ ፈልጋለሁ ቅድሚያ ማን ነው ስፒች የሚያቀርበው ታዩ እኔ ያቀርባለሁ ማደማይት እሺ እናንተ ወደ ቦታ መልሳችኋለሁ ወቃርጋሽ ተቀበሉ ማደማይት መልካም ስፒች Thank you On the eve of the new year, a new conscious dawns on earth. Once again, each human being, each creature is inspired by a new hope, new peace, new light, and new joy. God says the new year dawns and a new consciousness within you runs toward the desired goal. We listen to God to the dictates of our inner pilots, and we run towards the ultimate reality, which the new year energizes us, inspires us. When the new year dawns, we have to make ourselves conscious of the fact that we have to transcend this year. We have to go beyond our present achievements, beyond our present capacity. And when we have that kind of feeling, when we have that kind of thing, we will see hope in us. So to explain more about hope, we can take the COVID-19 pandemic. A lot of people are sick and dying. A lot of people have lost their jobs. A lot of people are suffering from mental health problems. Can our government give us hope? Can our economists and politicians give us hope? Can our scientists and their vaccines give us hope? Can our religious leaders give us hope? And what is hope? It's a desire for something better. It's a belief that your future is better than today, and you have the power to make it. We hear people expressing their desires for this pandemic to end. Can we live through the next months or years with such uncertainty? Is there hope for us? It's said that human beings can live 40 days without food, 4 minutes without air, and 4 days without water. But human beings cannot live 4 seconds without hope. That's saying a lot about the importance of hope, right? Without hope, can we face tomorrow? Well, the good news I want to share with you is there is hope. And the ultimate source of hope is God Himself. He gives us comfort and peace. He encourages us and gives us comforts and gives us strength. But more than simply being the giver of all good gifts, God Himself is the gift. He's my rightness. He's my salvation. He is my life. And most of all, He is my hope. Do you know what this tells you and me? God, who is the source of hope, is a person. And this person cares about your anxious thoughts and needs. This person is concerned about the health risks you face day after day. This person knows the poverty you and your family may be facing. And because this person loves you, He gives you hope in the midst of these tough times. So let's not fix our eyes on our circumstances. We might just get depressed. Let's not fasten our hope on any human beings or institutions. We might just get disappointed. Instead, let us fasten our hope on the giver of hope Himself. Let us fasten our hope on God. Today is a new year, and all of you here in front of me, please begin your hope as you plan and as you wish right at this time. Happy New Year. Thank you.
እንግሊዘኛ ያልገባው ሰው ካልሆነ በስተቀር ሞቅ አድርጎ ነው የሚያጨበጭበው። አሁን ድጋሚ ባይ ዘ ዌይ ማርያማዊት የስኩል ባስ ታለንት ሾው በየጊዜው በሚያቀርበው ፕሮግራም ላይ እየመጣች ስፒች መታቀርብናት መድረክ አጠቃቀሟ እጅግ በጣም የላቀ ነው። ወደፊትም ትልቅ ቦታ ደርሰሽ እንደማይሽ በጣም እርግጠኛ ነኝ። ለቀረብሽው ስፒች በጣም አመሰግናለሁ። በመጨረሻ ግን ወደፊት ምን መሆን እንደምትፈልጊ? ወደፊት እኔ ጠበቃ መሆን እንደምፈልገው፣ ምክንያቱም በእኛ በሴቶች ላይ የሚደርሰውን ተጽዕኖ እያየሁ ነውና በዛ ላይ ደግሞ የበለጠ ጠንክሬ ለሴቶች ድምጽ መሆን እፈልጋለሁ። ፍላጎቴም ይሄ ነው። ስለዚህ ጠበቃ ነው የምሆነው። እንግዲህ ካሁኑ ትላልቅ ድርጅቶች ማርያማዊትን ብትይዟት በጣም አሪፍ ነው። ያው እንዳረስት ስንት ጊዜ ነው? 5 ዓመት ነው ሎ ግን አሁን እኔ 11 ወደ 11 ነኝ። ስለዚህ ላይክ 6-7 ዓመት አሁን ወደ 11 ነኝ። ግን አለኝ እኔ ምኞት ዲዛይርም ስላለኝ እዛ ላይ መቀጠል ያማል አፍተር 7 years ማለት አፍተር ከ7 ዓመት ከ7 ዓመት በኋላ ስኩል ባስ ታለንት ሾው ላይ ትመጣለች። እርግጠኛ ሆኜ ነገራችሁ ትመጣለች። ስትመጣ ግን የትልቅ ድርጅት ጠበቃ ሆና ብዙ ጉዳዮችን የምታስፈጽም ለጥሩ አሁን ጠበቃዎች ብዙ ጊዜ ለመጥፎ ነገር ይቆማሉ። አይዞኝ ዲዛይን ስኩል ባስ ታለንት ሾው ላይ የሚሳተፉ ተማሪዎች ትልቁ እንግዲህ የተሻለ ትውልድ ብለን ስለምናፈራ መጥፎ ነገር ላይ እንደማይወሉ በጣም እርግጠኛ ነን። ማርያማዊትን ከ7 ዓመት በኋላ ጠብቋት። 7 ዓመት አሁን 2015 ላይ ነው ያለነው። ቀጣይ ማለት 2000 ቀጥሎ ወደ መድረክ ምን ጋብዛት? እስቲ የራሴን ንብረትና ጽዮንን እንጋብዛት። ስለ ጽዮን ሞቅ አድርጋችሁ እንግዲህ ስፒቹ አርስቱን አልጠይቅሽም፣ ምክንያቱም አይነገርም። ጽዮንን ስፒች አብረን እንከታተልሽ። This summer has been a roller coaster for me, especially when I wake up at 5 a.m. to study for matric for 2015. I see how heavily it rains and I wonder, will it ever stop? Will it ever stop? Will the sun goes up? That's the question that I always ask every morning. And the question is always answered. You see, every day is a new beginning. Every day is a new start. Every day is a new hope. And I believe that 2015 can be a key for our success. But I would like to point out some problems that I have been struggling, and most of us have been struggling. To begin with, all of us have planned for the New Year's. I will save better, I'll get better score, I'll pay better, or maybe I'll be promoted, I'll get my degrees, I'll get my masters, I'll graduate in PhDs. But most of it is not accomplished. It's not because we don't have hope. It's not because we're not optimists. It's because we don't have determination. You see, although we have the hope, most of us have lack of commitment to actually do these things. So, since every day is a new beginning, why can't we use that? Sure, 2015 is a good sign, but how are we supposed to actually reach to a new start if we don't have a great determination? My friends, here's what I suggest. The first thing is a bright hope. Without hope, we're nothing. Literally nothing. And the second thing is a bright optimism. Life is always a frequency. Up and a down, and up and a down, and up and down. It's continuously like that. But how bright is your mind? How bright can you see? How far can you look up to the stars and actually consider, you know what? I can do this. You know what? I can nail this. You see, right now our country is in a war, especially the southern part. Although there are lots of broken hearts and crying eyes and hopeful minds, these mothers, these children, these females always inspire me to be stronger, because when I regard their problems, my problems are nothing.
I have food, I have water, I have a bed to sleep on. But paradoxically, they have nothing. And I truly pray for my people. So, my friends, I need you to be really optimists. We really need to pray for our brothers and sisters. And we really need to be hopeful. And then we need to look up to the sky and smile. Because the stars always shine in the darkest moments. People will laugh at you for your maybe really naive personality or maybe really naive optimism. But however, you know what you are. You know your worth. So please be optimist. The third point is you have to have a great determination. You see, we all plan to do something. We are still optimists, right? But if we don't have lack of commitment to actually achieve the plans that we made on the beginning of the year, how are we going to have a new start? You see, to reach in a new place, we actually need to be determined to fight for it. So, with these three things, with these three key things, I believe that we can start the new year and a new journey. So, this is my wake-up call. Be hopeful, be optimist, and be determined to achieve your new journey and to be successful by the end of the year. Happy New Year, everyone. Thank you. እንደኔ ተነቃቃስቲ ማን ማተነቃቃ አቤት ጽዮንም የስኩል ባስ ታለንት ሾው የዘወትር ስፒች አቅራቢ ናት። ስፒች ማለት እንግዲህ ባጭሩ የራስን እምነት የራስን የመስራት ወኔ ለእናንተ ለተመልካቾቻችን ማጋባት ነው። ስፒች ሲቀርብ ብዙ ጊዜ ተዘጋጅቶ የሚጽፉት ነገር እነሱ የሚያምኑትን እያንዳንዱን ፖይንት ነው ያስቀመጥሽውና እስቲ ሶስቱ ነገሮች በአማርኛ የተወሰነ አንዳንድ ሰው አለ አማርኛ ብቻ የሚችልም። እሺ የመጀመሪያው ቁልፍ ነገር ብዬ የማስበው ተስፋ ነው። ተስፋ ሁልጊዜም ካለን በቃ ምንም አያስፈልግም። በቃ ፈጣሪ ራሱ እኮ ተስፋ እንዲኖረን ነው የሚፈልገው። ሲቀጥል ደግሞ ይሄ መልካም የሆነ አስተሳሰብ ወይም ደግሞ በቃ ብርሃንን መመልከት ማለት ነው። ምክንያቱም በአሁኑ ሰዓት በግለሰብም ደረጃ እንዲሁም በሀገርም ደረጃ ከባድ የሆነ ሁኔታ ላይ ነን። ጦርነት አለ፣ ኑሮ ተወዷል። ብዙ ሰው በአሁኑ ሰዓት ዶሮ ለቤተሰቦች ማቅረብ የማይችልበት ሁኔታ እስከሚፈጠር ድረስ ከፍተኛ የሆነ የዋጋ ጭማሪ አለ ኑሮ ላይ። ያ ማለት ግን አይቀንስም ማለት አይደለም። ስለዚህ በጨለማ ውስጥ ከዋክብት እንደሚያበሩት ሁሉ እኛም ከፍተኛ የሆነ መልካም የሆነ አስተሳሰብ ያስፈልገናል ብዬ አምናለሁ። ሶስተኛውና ዋናው ነገር ደግሞ ምንድነው? በቃ ጽኑ የሆነ እምነት እና ትጋት። እነዚህ ተስፋ እንኳን ቢኖረን ተስፋን ወደ እውን ነገር የሚቀይረው እኮ ትጋታችን ነው። ስለዚህ ከፍተኛ የሆነ ትጋት ከፍተኛ የሆነ ጥረት ያስፈልገናል ብዬ ነው የማምነው። እሺ ጽዮንን ከአውስተኛ ክፍልሽ? አሁን 12ኛ ክፍል ነኝ። 12ኛ ክፍል። ስለዚህ ከ4 ዓመት ከ5 ዓመት በኋላ መጀመሪያ የምትማሪውን ፊልድ ያሰብሽው ነገርኝና ያው የስነ ልቦና ባለሙያ መሆን ነው የምፈልገው። አሜዚንግ። እሺ ስነ ልቦና ባለሙያ ለመሆን ምንድነው ያነሳሳሽ? ያው ወደ ኮቪድ-19 ልመልሳችሁና ብዙ ሰው ይመስለኛል ጥሩ ሁኔታ ላይ አልነበረም። ቤት መዘጋት አለ። የተለያዩ በቃ በወጣትነት ብዙ ነገር ማድረግ እየቻልን ግን በቃ ዲፕሬሽን፣ አንግዛይቲ በቃ የተለያየ ጭንቀት ከስነ ልቦና ጋር የተያያዙ ችግሮች መጥተዋል። በአሁኑ ሰዓት የተላቀቀም ያልተላቀቀም ሰው አለ እና ያልተላቀቁ ብዙ ወጣቶች እየሞቱ ነው ያሉት። በስነ ልቦናም እየሞቱ ሊሆን ይችላል፣ በመንፈስም እየሞቱ ሊሆን ይችላል፣ በአካልም እየሞቱ ያሉ ሰዎች አሉ። ስለዚህ እነዚህን ሰዎች መርዳት አለብን። ምክንያቱም በቃ እኛ የሀገር ተረካቢዎች ነን። ይሄ ትውልድ ምንም ያልተነቃቃ ነገር ከሌለው የእውነት በእሳት ያልተቀጣጠለ ዓላማ ከሌለው ሀገራችን ምንድነው የምትሆነው የሚለው ነገር ያሰጋኛል። እና በዚህ ምክንያት ነው በቃ የስነ ልቦና ሐኪም መሆን አለብኝ ብዬ ተነሳሁት። አሜዚንግ። ታዳጊዎች ላይ ይሄን የመሰለ ኢንፎርሜሽን እየሰማን ነው። እኛ ያደግነው ሰዎች፣ ስራ ላይ ያለን ሰዎች፣ ፐብሊክ ማኔጅመንት ላይ ያለን ሰዎች፣ እንደዚሁም በተለያየ ቦታ ላይ የምንገኝ ትላልቅ ሰዎች ታዳጊዎች ላይ ይሄን ኢንፎርሜሽን እየሰማን እኛ ምን እያደረግን ነው? የተሻለ ትውልድ ማፍራት የሚቻለው እያንዳንዱ ወላጅ እያንዳንዱ ማኔጅመንት ላይ ያለ ማህበረሰብ
ከታች ልጆች አሉት እነዛ ልጆች ማለት የሱ ልጆች ናቸው ሌላ ቦታ የሚበድላቸው ቤተሰቦች ደግሞ የራሳቸው ልጆች አላቸው ጦርነትን የሚሰብክ ጸብን የሚሰብክ አገር ውስጥ አለመረጋጋትን የሚሰብክ እያንዳንዱ ማህበረሰብ ትላልቅ ማህበረሰብ እንደዚህ ሆነ ያለ ኢንፎርሜሽን እየሰማ ማይንዱ አይቀየርም አስባለሁ ይሄ ስፒች በተለይ ለሀገራችን ጠንቅ ለሆኑ ማህበረሰቦች አባካችሁ አዳምጣችሁ ለሀገራችን ሆፕ አድርጉ እሷ ከ5 ዓመት ከ6 ዓመት በኋላ ስነ ልቦናቸው የተጎዱ ማህበረሰቦችን አገለግላለሁ ብላ ይሄን ያንሳችሁ ከችግር ተነስታ ነው ሁልጊዜም ፕሮብሌም ሶልቪንግ ጄኔሬሽን ማፍራት የስኩል ማስተላለንቸው ትልቁ ዓላማ ነው ጽዮን ላቀረብሽው ስፒች በጣም አመሰግናለሁ ማብራሪያውን እናንተም ሰምታችሁት እንደተረዳችሁት ተስፋ አደርጋለሁ ለጽዮን ሞቅ አድርጋችሁ ወደ ቀጣይ ስፒች ኦኬ ሞቅ አድርጋችሁ ጥሩ እሺ ምንድን ነው ያንቺ ስፒች ዛሬ ስለ ኒው ቢጊኒንግ ናይስ እሺ እንስማር ሞራ አስተዋትና ታጀምራለህ The new year is a very jolly time for all of us. There's new school, new job prospects, seeing friends again, family, and the overly constipating food we have here, which has a problem sometimes, but we all enjoy it. And so as we go into New Year's, we like to be symbolic. We humans are very symbolic creatures, and we like to add metaphors to everything. So adding on a metaphor that's used in most of the time, in life, people say that life is like a book. Now, if it's like a book, they would say each year is a chapter, and we change to a new chapter each year. Now, I agree, because life is a loop, and just as except the first chapter, each chapter has a chapter before it. And so, we forget that just as the beginning, the ending is just as important. So, the ending. The chapter's ending decides how the new year comes. The new chapter goes. I'll tell you about an animal my father admires. An eagle. They're proud, majestic, gorgeous. And it does help that they're powerful enough to crush a snake's head. But other than that, eagles go through midlife crisis. Yes, you heard it. No, they don't get sports cars, if you were wondering. And no, they don't get villas in the Bahamas. Eagles reach a time in their life where they have to make a great decision. Now, you see, when the eagle reaches that point in its life, it has to choose to break its beak and shed its feathers. This is a very painful journey. I'm not fluent in eagle speak, but I can understand that this means dropping everything and going. And considering that its claws, its beak, its feathers is what allows it to fly, to hunt, to do what makes an eagle proud, this is a very big revelation. But why does the eagle do this? Why does the eagle go through much suffering? Why the long, painful journey? Because the eagle knows that if it doesn't do this, it will die. If it does, it goes through 40 years more of life. It gets useful. And of course, the eagle, being a proud animal it chooses that journey each and every time. It breaks its beak against boulders painfully. It scratches its claws. It sheds its feathers and gets into the humiliating state of being with nothing. But once its beak grows and its claws emerge and its feathers grow back again, that eagle can fly as proud as it did 20 years ago. So, why is this relevant? Because in life, we see the beginning and we're thinking of all the good things that come from the beginning, and this is a good thing. But we also forget that the ending has so much relevance in our life. And when we think of the ending itself is time where we let go. Now, all of us have very shameful habits, strange addictions, unhealthy attachments or relationships that we might have, things that we know that we want but that we don't need, maybe a job that's taking our time away from our family, or maybe habits that are keeping us from our work or being productive or liking ourselves even. And when we think of this, it shows us that we need to let go.
self-realization is the first step towards healing and acceptance. And once you realize this, you can move on from the end to the beginning. And I think it's just as important because behind every beginning, there's an end. And that end can decide the beginning. Happy New Year. Thank you. 2015 ዓመተ ምህረት እንግዲህ 2014 ላይ ያደረግነውን ነገር ጨርሰን ጥለን አዲስ ነገር እንጀምር። እስቲ በአማርኛ አጭር አድርገሽ ሐሳቡ አንድ አመት ወደ ሌላ አመት ስንሸጋገር ብዙ ጥሩ ያልሆኑ ምን ይዛቸው ነገሮች አሉ። ሰው ሊሆን ይችላል፣ ምናረጋቸው ነገሮች ይሆናል፣ ምናስባቸው ነገሮች ይሆናል እና እነሱ ነገሮች ጥለን ምን ሄደው ደግሞ አዲስ አመት ነው። ሰው ጊዜ ይወዳል እና በጊዜ ስለምንሄድ አዲሱን አመት ብላችሁ ስታስቡ ያመቱን ማለቂያም ታስባላችሁ እና እሱን ስናስብ ደግሞ አዲሱን አመት በተስፋ እንድንቀበል ያደርጋል። ኤግዛክትሊ በ2014 ላይ እንግዲህ ብዙ ሰው ብዙ መጥፎ ነገር ያለፈ ሰው አለ። እኔ ብዙ ጊዜ ማምነው ምንድነው በህይወት መቆየት 2015 ዓመተ ምህረትን መግባት ከቤተሰባችን አንድ ሰው ሳይጎድል መኖር። እንግዲህ በ2014 ላይ ብዙ መጥፎ ዜናዎች ሰምተናል። በየቤቱ የጎደለበት ሰው አለ፣ አካሉን ያጣ ሰው አለ። እንግዲህ 2015 ላይ ስንገባ ጤናችንን ይዘን ከገባን ተስፋችንን ይዘን ከገባን አንድ ሰው ሊኖር የሚችለው ተስፋሽ ኖሮ ነው አይደል? አዎ። ተስፋውን አንጣ ተስፋችን ለ2015 ዓመተ ምህረት የምንሰራበት ተስፋ ብቻ አዲስ አመት በመጣ ሰዓት ብቻ አይደለም አዲስ ነገር የምንመኘው። ሁልጊዜም ምኞታችን መቆም የለበትም አይደል? በቃ 2015 ላይ ተበላሽቶብኛል 2016 ላይ ብቻ ሰራዋለሁ ማለት ሳይሆን ግን አዲስ አመት ላይ 2014 ላይ ሰራነው ነገር ጥለን አዲስ ጅማሮ እንጀምር ነው። አሁን ምን ሆነ የምትፈልጊው ያንቺን ስማስ? እኔ ቢዝነስ ውስጥ ነው መስራት የምፈልገው። አሁን በዚህ ጊዜ ያለው ቢዝነስ ብዙ ሪፕሬዘንታቲቭ የለንም። ማን እንኳን እንደሆነ አላውቅም። አሁን አንድ በጣም የምጠቀመው ካምፓኒ ቢሆን ማን ነው መሪው ብትለኝ አላውቅም ብትጠይቀኝ እናም ይሄ ለብዙዎቻችን ጥሩ የሆነ የሚታወቅ የሆነ ይዘጋል እና ይሄን ሳስብ ሁላችን በቃ ሪፕሬዘንቴሽን ያስፈልገናል በብዙ ኤሪያዎች እና እንደዚህም ሲሆን ደግሞ አንፌርነስም እናጠፋለን በቢዝነስ ውስጥ እና ሰውን የሚፈልገውን ነገር የማቅረብ ነገር። ግን አሁን ቢዝነስ ውስጥ መግባት ስታስቢ የቤተሰብ ተጽዕኖ አለበት ወይስ ራስሽ ያስብሽው ነገር? ራስሽ ናይስ ቴንክ ዩ እናመሰግናለን። እንግዲህ እስኩል ባስ ታለንት ላይ እየቀረቡ ያሉ ስፒቾች እያንዳንዳቸው የተለያየ የላይፍ ዘርፍ ነው እየወሰኑ ያሉት። ያም በጣም ደስ ይላል። ዶክተርና ኢንጂነር ብቻ ሀገር አይመራም። ቀጣይ ስፒች ነው ካርጋችሁ አሁን መታቀርብልን ስፒች የመጨረሻ ነው። እንግዲህ የመጨረሻ ማሰረጊያ ካንቺ እንሰማለን ማለት ነው። ስፒቹን እንሰማዋለን ወይስ በኋላ እንሰማዋለን? እንሰማዋለን አንድ ላይ እንሰማዋለን። እሺ መልካም ቆይታ። መቃርጋችሁ Okay. Good day everyone. We are here in the 2015 year. I have been really expectantly waiting for this year. Today, when I think of the New Year's, there are a few things that just spark in my head. One of them is hope. Well, as if one of my friends have already explained to you, I'm just going to make it more brief. I'm going to start with the story. 7 years ago, I was hanging out with my brother at our home. See, mind you, I have 4 brothers at home. And one of them is called Abdiak. And me and Abdi, we never get serious. We're always joking, always fighting, always sibling stuff. So one day, after I had the most horrible math exam, we were hanging out at our porch and he asked me a question. It's been very long since he asked me any question. So he came up to me and goes like, Fainit, what's the day today? I was weirded out by the question because he's never asked me anything serious. So I was like, it's the 12th day of the 9th month of 2007. And he looked at me and asked me a question again. He said, when are you going to find this day again? And I think for a moment, I didn't think of the depth of the question. I was like, never maybe? And he looked at me and like, thought I was stupid probably because I didn't think deeply of the question. But after I got the meaning, it changed my whole mind of what the question was. So that day, I really had a bad day. I was joking around about how my math results will never get better, about how my life will never be settled. And I was really having a hard time, but joking about it, smile through the pain. So he just looked at me and asked me this question, and it really changed my whole mindset.
So this brings us to this point. Hoping. Hope can be a really tricky thing. You can think of it in different ways. Some of you might think of hope as a thing from God. It is a thing from God, obviously. But it's just different from everyone's mindset. Hope is a positive perspective, expecting for some positive outcome. So when you think of the new year, all you can think of, honestly, when I think of the new year, all I can think of is the food. I mean, I'm young and I like food. Yes. So, I mean, who cannot agree with me? So, I just want to spread a really short message to everyone here. Grab your phone, do whatever is toxifying your life away from you. Whatever, if you have to deactivate your social media, if you have to reboot your system, put away toxic people, put away toxic thoughts, and new, bright thoughts for us. Well, when I started 2014, I had a lot of hopes. I mean, you can have a goal, true, that's really important in your life. But you know what's more important? You need to have a hope. If you don't have hope, what's the whole point of making your goal? It's like God just put the mud together and didn't breathe life into it. I'm saying that hope is a breath of life in your life. So when you start this new year, cut off what you have to, start new habits, do what you want, your dream. Everybody has dreams. I haven't figured out mine yet, but I've got time. I procrastinate a lot, but it's cool because it needs thought because like I only live once and I really need to think about it. So everyone here, I need you to think of this year as your new chance, as your new beginning, as your new start. You can do whatever you want. It's all in your bare hands. Either you can choose to ruin your life, go down the wrong path, either being a drug addict or anything against your dreams. Or you could choose the better side. You could chase your dreams, get better math grades, get better degrees, get better jobs, get a promotion. You can get whatever you want if you have your hope with you. So what I want to say is keep your hopes up, be bright, think of your future, what you really want to be, what you really aspire to be, and what you truly desire from your heart. And now finally I want to say Happy New Year for everyone, including the whole Ethiopian community. Thank you. ስፒች ብዙ ጊዜ ስፒች የሚቀርበው ዌክ አፕ ኮል ነው። ሁላችንም አዲስ ጅማሮ እንጀምር። ያጣነውን ብቻ ሳይሆን ያገኘነውን እናስብ። በእጃችን ያለው ነገር እንቁ ነው አይደል? ብዙ ጊዜ በህይወታችን ውስጥ ጤና ያጣ ሰው ጤናውን ብቻ ነው የሚፈልገው። ጤና ያለውስ የማይመኘው ነገር የለም። ዲግሪ፣ መኪና፣ እቤት ብዙ ነገር እንመኛለን። ግን ጤና የሌለው ሰው ብዙ አለ። ስለዚህ ጤና እያለን ተስፋ እያለን እነሱ የሚያቀርቡት ስፒች በአሁን ሰዓት ባለስልጣናት እንኳን ወረቀት ይዘው ነው አይደል ስፒች የሚያቀርቡት። እንግዲህ በዚህ እድሜ በእንግሊዘኛ ያው እንግሊዘኛ አክቹአሊ የዓለም ቋንቋ ነው። ቀጣይ ግን በአማርኛ ስፒች እንደምታቀርቡ ተስፋ አደርጋለሁ። እሺ ያንቺንም ሐሳብ ባጭሩ እንስማና ወደፊት ምን መሆን እንደምትፈልጊ ምክንያቱም እስካሁን ድረስ ቢዝነስ የስነ ልቦና ባለሙያ ሎየር አግኝተናል። ያንቺ እንግዲህ አንድ ለየት ያለ ነው ብዬ ተስፋ አደርጋለሁ። ፋኒ ቲንግ እኔ ስለ ወደፊት ሙያዬ አስቤበት አላውቅም። የምርሽ ነው ማለት በጣም ቶታል በጣም ኦቨርቲንክ አደርጋለሁና ነገሮችን ማለት ወደፊት ይሄ ማለት እድሜ ልኬን የምኖርበት ነገር ግን ፕሮባብሊ አይ ቲንክ አም ጎና ቢ ኢን ሚዲያ ውስጥ ምኖር ይመስለኛል። ዋው ፕሮባብሊ ታለንት ሾው እንግዲህ አንድ የሚዲያ ፕሮግራም አዘጋጅ ያገኘ ነው። ስለዚህ አባይ ቲቪ ጥሩ ታዳጊ ቀጣይ ሀገር ተረካቢ አለ ማለት ነው። ሚዲያ ላይ በራስሽ ነው ወይስ እንዴት ነው? ጋዜጠኛ ነው ሚዲያ ላይ ብዙ ነገር አለ። ያ ብዙ ማለት ከድሮ ጀምሮም የነበረኝ ነገር ነው ማለት ብዙ ጊዜ ሐሳቤ ብዙ ቦታ ስለሚከፋፈል ነው እንጂ አብዛኛው ጊዜ ኢንትረስቲንግ ቲያትሪካል አርትስም ሊኖር ይችላል ኦር ጆርናሊዝም ውስጥም ሊኖር ይችላል ብቻ የተለያዩ ከድሮ ጀምሮም ከጓደኛዬ ጋር አንድ ትምህርት ቤት ነው የተማርነውና ከድሮ ከነበርንበት ትምህርት ቤት ከኪንደርጋርተን ጀምሮ አብረን ነበር መድረክ የምንመራውና ውስጥ የነበረ ነገር ነው ብዬ ነው ማስተዋወው። ትሆናለች አይደል? ሞቅ አድርጋችሁ ፍሪደም ኦፍ ቾይስ ብዙ ጊዜ ቤተሰቦች ለልጆቻቸው የወደፊት ማንነት ይወስናሉ። እስኩል ባስታለንት ላይ ደግሞ እንለምናቸዋለን እባካችሁ እነሱን አስመርጧቸው መሆን የሚፈልጉት ነገር
በእጃቸው ነው ያለው ማንንም ሰው ተገዶ የሚሆነው ነገር ላይ ወደፊት ስራ ፈላጊ ነው እንጂ ስራ ፈጣሪ አይሆንም ለዛ ነው በአሁን ሰዓት ኢንጂነር ተመራቂ ሆኖ ሴልስ አይደለ ህክምና ተመርቆ ሞዴል በጣም ይሰለቻል ባካችሁ 7 እና 8 አመት ከውታቸው አንቀንስባቸው ቴንክ ዩ በጣም ወደፊት እንግዲህ ከስንት አመት በኋላ ማለት ነው መድረክ ላይ ማግኘሽ 7 በላ after 7 years ሌላ የሚዲያ ጋር አባይ ቲቪ ይጠብቃል ማለት ነው መውቀርጋችሁ በዚህ አዲስ አመት ላይ እንግዲህ ጥሩ ሆፕ የሚሰጡን ስፒች ከተማሪዎች አግኝተናል ለነዚህ ብርቅ ታዳጊዎች ከኋላ ማን ያለው አንቅቱ እዚህ ያደረሳቸው ማን ነው ሌላ ምንም ተአምር የለውም ቤተሰብ ነው ከቤተሰብ በኋላ ትምህርት ቤት ነው ከትምህርት ቤት በኋላ ጓደኛ ነው ስለዚህ ከማን ጋር እንደምትል ንገረኝና ማንነት እነግራለሁ አንድ የጓደኛ አስተዋጽኦ ነው የቤተሰብ ደግሞ ባክግራውንድ እነሱ አሁን ላሉበት ማንነት የቤተሰብ አስተዋጽኦ በጣም የሚናቀረን ስኩል ባስ ታለንት ከጀመረ ጀምሮ ተማሪዎችን ወላጆች ይዟቸው እየመጡ እየቀረቡ ፍላጎታቸውን እንዲያሳኩ ያገዛቸው ነው እስካሁን ድረስ ያሉት ስለዚህ ከነሱ ጋር ደግሞ አጭር ቆይታ ከአፍታ ቆይታ በኋላ ከናንተ ጋር ቀርባለሁ ስኩል ባስ ታለንት ሲመለስ እስካሁን የቀረቡትን ስፒቾች ያቀረቡትን ተማሪዎች ወላጆች ወደ እናንተ ያመጣል ማለት ነው አሁንም ከስኩል ባስ ታለንት ጋር መልካም ቆይታ የአገሬ መሬት አንቺ ደም ጎዳና መስከሪያ ፋውጪና የኢትዮጵያ ምድር አንቺ ደም ጎዳና መስከሪያ ፋውጪና ስንት ወጣት አለቀ ስንት ደም ፈሰሰ ከቤት ጠዋት ወጥቶ መቼ ተመለሰ ወጣት ሽማግሌው ደም ያፈሰሰብሽ ተናገሪ ምድር መስከሪያ ፋውጥተሽ ተናገሪ ምድር በይ መስክሪላቸው ቁርሳቸው አለንጋ ጥይት ራታቸው ሆነው ለከረሙት ለነዛ ልጆችሽ በድል ተናገሪ መስክሪያ ፋውጥተሽ በድል ተናገሪ መስክሪያ ፋውጥተሽ የሀገሬ መሬት አንቺ ደም ጎዳና መስክሪያ ፋውጪና የኢትዮጵያ ምድር አንቺ ደም ጎዳና መስክሪያ ፋውጪና ሞራል ያንሳል ስኩል ባስ ታለንት ሾው እንግዲህ እንደዚህ እንዳማረ ቀጥለን የምናቀርባቸው ቅድም እንደገለጽኩት ቤተሰቦችን ነው እነዚህ ቤተሰቦች እንግዲህ ለልጆቻቸው ስኬት በጣም ይተጋሉ ዛሬ እስቲ መድረክ ላይ ጋብዘናቸው የተወሰነ ስፒች እና የተወሰነ ክርክር ያካሂዱልናል ከአፍታ ቆይታ በኋላ አሁንም ከነሱ ጋር መልካም ቆይታ እናሳልፋለን ቆይታችሁን አሁንም ቢሆን ከስኩል ባስ ታለንት ሾው ጋር ክብራትና ክብራን ተመልካቾቻችን ተመልሰናል በድጋሚ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ አሜን በሉስቲ አሜን ብዙ ጊዜ በእኛ ሀገር ባህል ደናደርክ ሲባል እግዚአብሔር ይመስገን ነው አሁን ግን ያለው ደናደርክ ሲባል አለው አባቴ ምናምን እንኳን አደረሳችሁ ሲባል እንኳን አብሮ አደረሰ ማለት እንደዚሁም ደናደርክ ሲባል እግዚአብሔር ይመስገን በመታመኑት ፈጣሪ ማመስገን መኖራችንን ወይም ደግሞ አዲስ ዓመት መሻገራችንን በምስጋና እንድንቀበለው ነው ስኩል ባስ ታለንት ሾው እንግዲህ አሁን ቅድም እንደነገርኳችሁ ሲመለስ ወደ መድረክ መንጋብዛቸው ቅድም ያያችኋቸውን እንቁ ታዳጊዎች ከኋላ ሆነው ደጀን ሆነው አድቫይዘር ሆነው ጓደኛ ሆነው እዚህ ያበቋቸው ናቸው ስኩል ባስ ታለንት ሾው ስለመጡ በድጋሚ ያመሰገነ ወላጆችን ወደ መድረክ ሞቅ አድርጋችሁ ተቀበሉልኝ እንዴት ዋላችሁ ሰላም ናችሁ እግዚአብሔር ይመስገን እንደዚህ እሺ እንኳን አደረሳችሁ ጥሪያችንን አክብራችሁ ስለመጣችሁ በአባይ ቲቪ እና በስኩል ባስ ታለንት ሾው እንደዚሁም በኢትዮጵያ ህዝብ እጅግ በጣም አመሰግናለሁ ስማችሁንና የማን ወላጅ እንደሆናችሁ እንደዚሁም ፕሮፌሽናችሁን አሁን ላሉት ለታዳጊዎች እዚህ ለደረሱበት ምክንያት ባጭሩ አስረዱና በኋላ ወደምገልጸው የዲቤቲንግ የወላጆች ዲቤቲንግ ማለት ነው እናልፋለን ከርሶ ልጀምር
ብርሃኑ እባላለሁ። ብርሃኑ ሰፊው የጽዮን ብርሃኑ አባት ነኝ። የጽዮን ብርሃኑ ኦኬ። የግል ስራ ነው የምሰራው። ኦኬ። ማሙሸት ደምሴ እባላለሁ። የማራማዊት ማሙሸት አባት ነኝ። የምሰራበትም የራሴ የግል ድርጅት አለኝ። በኮንስትራክሽን ማምረቻ ድርጅቶች ውስጥ ነው የምሰራው። እዛም ራሴ ነኝ ማኔጅ የማደርገው። ይሄው ነው የኔ ባለ። ሁለት በግል ቢዝነስ ላይ የተሳተፉ ወላጆችን እስኩል ባስ ታለንት ሾው መድረክ ላይ ተገኝተዋል። እስኩል ባስ ታለንት ሾው ዓላማውን በተወሰነ መልኩ ታውቁታላችሁ ተስፋ አደርጋለሁ። ለዛም ነው አምናችሁ ልጆቻችሁን ወደኛ ይላካችሁት። በቅድሚያ ግን እኛን አምናችሁ ለኛ ስለላካችኋቸው በጣም እናመሰግናለን። አባቶችን የጋበዝንበት የራሳችን ምክንያት አለን። ብዙ ጊዜ እናቶች ናቸው ለልጆቻቸው ቅርብ ይባላልና አባቶች ደግሞ እንደዚህ ቢዝነስ ላይ በጣም የራሳቸው በጣም ቢዚ በሆኑበት ሰዓት እስኩል ባስ ታለንት ሾው ላይ መጥተው መሳተፋቸው ራሱ ምን ያህል ለልጆቻቸው ጊዜ እንደሚሰጡ በጣም ምሳሌ የሚሆን ነው። እንግዲህ ቀጥለን ወደ ዲቤቲንጉ እንሄዳለን። የዲቤቲንጉ ርዕሳችን ወላጅ ለልጆቹ በጣም እንደ ጓደኛ መቅረብ አለበት ወይንስ የለበትም ነው። እርሶ የለበትም ነው። እዛ ጋር ያቺ ቦታ መከራከሪያ ናት። እዛ ጋር ነው አቶ ማሙሸት አለበት ማለት እሺ ጋር ነው። እዛ ጋር ነውና ዲቤቲንግ ብዙ ጊዜ የሐሳብ የበላይነት ሳይሆን ሐሳብን የመግለጽ አቅም ነው። እነሱ ላይ እንግዲህ ዳኝነት የለም። ሐሳቡን እናንተ እንድትረዱት ነው። የዲቤቲንጉ ሐሳብ ቀደም እንደነገርኳችሁ ወላጅና ልጅ ላይ ያተኩራል። ቅድሚያ ማን ይጀምር? እኛ ነን የሰጠናቸው። እሺ ሐሳቡን እኛ ነን የሰጠናቸው። እነሱ አልመረጡትም። አስማሙሽ ጀምሩ። Yeah, most of the time things going to be started with a positive. እና በበጎ መልክ ነው እኔ የምቀበለው። አባትም ፓረንትም ለልጆቻቸው ፍሬንድ መሆን አለባቸው። ቅድም ነግሬያቸዋለሁ። ጓደኝነት የተለያየ ትርጉም አለው። ለምሳሌ ማራማዊት ከሷ ጋር ከጽዮን ጋር ጓደኛ ነች። የሷ ጓደኝነት የኩያ ጓደኝነት ነው። የሐሳብ የኮንሰርን ኤንድ አይዲያ ሼር የማድረግ ጓደኝነት። የኔ ጓደኝነት ከሷ ጋር ደግሞ from the very time of the birth እድሜዎች በሶስት ይከፈላሉ። ከ3 እስከ 5 ከ6 እስከ 12 እና ከ13 እስከ 18 እነኚህ ጊዜዎች ናቸው ልጆች በእኛ ስር መሆን አለባቸው። የኛን ጓደኝነት የኛን ቅርብነት ይፈልጋሉ የሚባሉበት እድሜ ይሄ ነው። ሌላውማ ራሳቸውን የሚያወጡበት ጊዜ ነው፣ የሚበስሉበት ጊዜ ነው። ከልጅነት ጀምሮ እኔ ዳይፐር ለልጅ ካልቀየርኩለት I'm not his friend። ከ3 ዓመት እስከ 5 ዓመት እኮ ፐርሴፕት የሚያደርጋቸው ብዙ ነገሮች አሉ። የሱ ቤዝ እንደውም የሚጀምረው እዛ ጋር ነው። የዛ ህፃን ልጅ ከ3 ዓመት እስከ 5 ዓመት ያለው ማይንዱ እያንዳንዱን ነገሮች የሚነካቸውን ነገሮች ሁሉ ተዋልከው ቁጥር እሱ ለመናገር በመከረ ቁጥር አንተ ለሱ የሚሰጠው ፍቅር እነኚህ አታችመንቶች የሚጀምሩት እዛ ጋር ነው። ከ6ኛ ክፍል በኋላ ደግሞ ትምህርት ቤት ነው። ትምህርት ቤት በሄደበት ጊዜ የሚያገኛቸው ጓደኞችን ይዞ ሲመጣ የነሱን አይዲያ ከኔ ጋር በጥያቄ እያጣደፈኝ መመለስ። ያ ኢንተራክሽን ከሌለ እሱ በእኔ ላይ ኮራ ነው ማለት ነው። ስለዚህ ጓደኛ መሆንም ደግሞ እንዳይጎዳብኝ፣ መጥፎ ነገር እንዳይማርብኝ፣ ጥሩን ነገር እንዲይዝ፣ ሀገር ምን እንደሆነ ህዝብ ምን እንደሆነ እድሜው በሚደርስበት ሰዓት አስተምረዋል። ከ13 ዓመት በኋላ ያለው እድሜ ለሴትም ለወንድም ከባድ የጉርምስና አዶልሰንስ እድሜ ነው። እኔ የሚያሳልፍኩበት ስለሆነ ማለት ነው። ያን ያሳልፍኩበትን ኤክስፒሪየንስ ለማራማዊት ካልነገርኳት፣ ለዛብሎን ካልነገርኩት how on earth እነሱ በምን ያውቁታል? የውጭው ኤክስፒሪየንስ የውጭው ኢንተራክሽን ሊያበላሻቸው ይችላል። በጎ ይሄ ነው፣ መጥፎ ይሄ ነው። ከዛስ በኋላ የነሱን ኢሞሽናሊቲ እና ሞራል እምጠብቀው እኔ ነኝ። እኔ ብቻ as a chauvinist father እንደ ምን ይባላል አውቶራይዜሽን ፓረንቻል ሲስተም ይባላል። ወደድክም ጠላህም ይሄናል አለበለዚያ ከዚህ ትወጣለህ የሚል ሾቪኒስት የሆነ አስተሳሰብ ካለኝ የእነሱን ስሜት መጠበቅ አልችልም ማለት ነው። ቢኮዝ እነሱ ውስጥ ያለ ሊናገሩት የሚፈልጉት ትክክል ነገር አለ። ማዳመጥ መደማመጥ ያ ፍሬንድሺፕ ይባላል። ቦታው እንኳን ካልተመቸ ሌትስ ጎ ሌትስ ዎክ እስቲ እዚህ ቦታ እንሂድ፣ እዚህ ቦታ ሄደን እናውራ ተባብለን
ያንን ነገር ዲስከስ እናደርገው እነሱ ከተሳሳቱበት ነገር ምን ይሆናል ይመለሳል እኔም ደግሞ ተሳስቼ ከሆነ ቆይ ይሄ ነገር በዚህ መልኩ መሆን አለበት ልክ ናችሁ ብዬ ወደዛ መመለስ ያስፈልጋል therefore ሀገራችን ላይ የተፈጠረው ፕሮብለም የዲስከሽን የውይይት አንድን ችግር ተዋይቶ ከመፍታት ይልቅ የኔ ይበልጣል የኔ ትክክል ነው የሚል አስተሳሰብ ነው ሀገር እያወደመ ያለው ስለዚህ ቤተሰባችን ላይ መመስረት ያለብን ትልቁ ነገር ምንድነው ልጆቻችንን እንደ ጓደኞቻችን ወስደን መመካከር respect of parents እኔና ባለቤቴ ሪስፔክት ካልተደራረግን ልጆቼ ከኔ ምን ይማራሉ ያ እነሱ ሊማሩት የሚገባው ነገር የኔና እሷ መከባበር መቻቻል መኖር መቻል አለበት ስለዚህ እኔ ማምነው አባት ለልጆቹ ጓደኛ መሆን አለበት ብዬ ነው አባት ለልጆቹ በጣም ቀርቦ ጓደኛ መሆን አለበት ያቶ ማሙሸት ሐሳብ ነው እሺ የርሱን ደግሞ ያው ጓደኝነት መሆን ጥሩ ነው ግን ያው በጣም አይደለም ነው መሰለኝ እሺ አይ ጓደኝነት ይለያል ጓደኛ ማለት አንዳንድ ጊዜ ሁለት መለየት መፍራትና ወላጅን አለ መፍራትና እንዳይፈራ ማድረግና ጓደኝነት ይለያያል እኔ እንድትፈራኝ እንዲፈሩኝ አልፈልግም ልጆቼ ግን እንደ ጓደኛ አክት እንዲያረጉ ደግሞ አልፈልግም እኔም እንዳባታቸው እንዳባት እንደ ልጅ ሆነው አክት እንዲያረጉ ፈልጋለሁ ምንድነው አንዳንድ ጊዜ አንድ ምሳሌ በነግራችሁ ከስም አጠራር ጀምሮ እኔ አሁን አንዳንድ ሰው በስሙ እንዲጠራ ይፈልጋል ልጆቹ ገና እንደተወለደ ወላጆች ማስተምሯቸው ምን ብለው በስማቸው ይጠራራሉ ልጆቹም ተከተለው እንትን ይላሉ የሆነ እንትን ላይ አንዳንድ ጊዜ ረዘም ይያለ ሲሄድ አድሜ ገፋ ይያለ ሲሄድ ሶሻል ላይፍ ይኖራል ቤተሰብ ይመጣል ጓደኛ ይመጣል አንተ ብርሃኑ ምናምን ብትለኝ ደነግጣለሁ ነው አገር ሁሉ ብርሃኑ ይያለኝ ልጅም ብርሃኑ ብትለኝ አልፈልግም ነው ስለዚህ እንዳትፈራይ ነው እንጂ እንዳይፈሩኝ ነው እንጂ ያን ያህል እንደ ጓደኛ እኔ ጋር አክት እንዲያደርጉ አልፈልግም ለምሳሌ ጓደኛ ጋር የምታወራው ነው ሰንበሪያ እንደው ሰው አውቃለሁ ብላ ይዛለት መጣ ይችላል ጓደኛዋ ጋር እኔ ጋር ግን ይዛ መጣት አትችልም አይደለም እሱም ሁሉ ገደብ ሊኖረው ያስፈልጋልና እንዳይፈሩ ማድረግ ነው እንዳይፈሩ ማለት አሁን ለምሳሌ የምትፈልገው ነገር ለኔ መንገር ትችላለች አብረን ልናወራ እንችላለን ያ ማለት ደግሞ ገደብ የለንም ማለት አይደለም አሁን እንደነገርኩ ብዙ ወላጆች በስማቸው ልጆቻቸው ይጠሯቸዋል እኔ ሲሄድ በየዘመዶቼ ቤት ጓደኛ ቤት ሲሄድ አፍራለሁ ምን አይነት አነጋገር ነው ምክንያቱም በስማቸው የሚጠሯቸው ጓደኛ ዘመድ አለ አይደለ በስማ አባባ ገጠር እንኳን 3 አመት የሚበላለት ወንድማማች ጋሼ ምናምን ማማ እየተባባላ ነው እንትሚለውና እሱን ነገር እንዲለምዱ ፈልጋለሁ በጭራሽ እኛ ቤት አይፈቀድም በስማችን እንዲጠሩ ከሱ ጀምሮ ነው ገብቷን ጓደኛ ነው ብሎ ብርሃን እንዲለኝ አልፈልግም እንዲፈሩ ደግሞ አልፈልግም ሁሉ ጊዜ ጧጧት ትምህርት ቤት መወስዳት እኔ ነኝና እናወራለን እንደ ጓደኛ እንጨቃጨቃለን እናወራለን ግን አትፈራኝ ግን አለ ገደብ አለ አንዳንድ ቀን እንደውም ከትምህርት ቤት ጋር ጓደኞቿ ጋር የምትጨቃጨቀው እዛ መጣ ከኔ ጋር እንዴ አረባክሽ አትርሽው እኔ እኮ አባትሽ ነኝ አትርሽ ገብቷል ስለዚህ አስተዋውሳታለሁ ትረሳዋለች ምክንያቱም ከመቀራረባችን የተነሳ ልክ እንደ ጓደኛ ነው አክት የምታደርገው እና የሱ እንኳን ትንሹ ገና ነው እሱ ይሻላል እሷ እንደውም እንትን ነው የምትለው እንደ ጓደኛ ነው የምታወራት ግን አስተዋውሳታለሁ እንትን ነው እና ይሄ ባህል መረሳት የለበትም በርግጥ ወላጆች ልጆች ወላጆቻቸውን መፍራት የለባቸውም እሱ ላይ እስማማለሁ በፈሩ ቁጥር ሊደብቁ ይችላሉ አደገኛ ነገር እንትን ሼር ሊያደርጉ የምትፈልገው ነገር ሼር አታረጋቸውምና ትክክለኛውን ነገር ቢነግሩ የሚያጋጥማቸው ነገር ቢነግሩ ልናወራ እንችላለን ምንም አሁን እኔ በርግጠኛ ልጆች እንዲፈሩ ሳይሆን እንድንከባበር ግን ፈልጋለሁ ባይነኝ ሁለተኛ በሚያጋጥማቸው ነገር ሁሉ ሼር እንዲያረጉኝ እንትን ክፍተት አረጋለሁ ሁሉ ጊዜ እናወራለን አሁን ከልጄ ጋር በትምህርቱን ጉዳይ ላይ በደንብ በጥልቀት እናወራለን እንደው አንዳንድ ጊዜ አበዛባታለሁ ጭቅጭቅ ሳይሆንብኝ ይቀራም ብለ ነው ከሰው ከእንትን ምንድነው በማህበረሰብ መናቅ በዘመድ መናቅ በጋብቻ ቤተሰብ መናቅ ገብቷል ላይፍ በጣም ዝም ብለ ማይሆን ዱርዬ ከሆንክ ሰው ሁሉ መጣ ነው የሚል አይደለም እንዴ ስለዚህ በእንደዛ መናቅ በጣም ያሳፍራል በዚህ ሀገር ላይና ሰው እንኳን ለራሱ ለሌላ ሰው እንኳን መትረፍ አለበት እናንተ አሁን እሱ እንዳለው እናንተ ድለኛ ጀነሬሽን ናቸውና እንኳን ለራሳችሁ ለሌላ ሰው መትረፍ ያለባችሁ ሰዎች ናቸው የሁሉ አክሰስ አለ እንግዲህ ቴክኖሎጂው መጽሐፉ ምኑ
ምን ብለህ ካልተጠቀሙበት በስተቀር ምንም ይሄ ቀረሽ የሚባል ነገር የለም። ስለዚህ ሁሉም ልጆች ባይሆኑ ገብቷል ሁሉም ልጅ ያገኛል ብዬ እንትን አለ እሱ እና እድሉ ያለው ሰው ብዙ ነው። አሁን እኔ ወደ ከ30 ዓመት በፊት ከተማው ስገባ በእኛ ደረጃ አይደለም በጣም ሀብታም የነበሩ ትምህርት ቤት በየመንግስት ትምህርት ቤት ሲማሩ እየተደበደቡ ነው የሚማሩት። የሀብታም ልጅ አክሰስም አልነበረም። አሁን ግን በየቦታው ፕራይቬት ስኩል አለ። በአቅማችን ከፍለን እናስተምራለን። ስለዚህ እነዚህ ልጆች ሁሉም ሰው በጣም ተቸግሮ ልጁን የሚያስተምር ሰው አለ። በጣም ብዙ ነገር ጎሎት ይሄንን እድል የማይጠቀም ደግሞ ሰው አለ። ጭራሽ ያንን በደንብ በትክክል ቤተሰቡ ስለማይነግረው እኔ እነግራታለሁ ነው እኔ በጭራሽ ገንዘብ የለኝም ማወርስሽ የለም። ስለዚህ ስሬስ መሆን ያለብሽ ትምህርትሽ ላይ ነው። እንደዛ ካልሆነ ምንድነው ማረገው? እኔም ገንዘብ እንኳን ቢተርፈኝ ለእንትን ነው የምሄደው ለቀይ መስቀል ነው ማወርሰው እላታለሁ። ገብቷል? ስለዚህ ሁሉ ጊዜ ነው የምናወራው እንደ ጓደኛ ነው የምናወራው ማለት ነው። ደግሞ ትክክል ነጭ ነው የምናገረው እኔ እና አንዳንድ ሰው የማይሆነው ነገር ነው ለቤተሰብ ለልጆቹ የሚነግረው። ገብቷል? ቤት የሚሰራ አንድ ቤት ይሰራናል ሁለተኛ ቤት ይሰራል ለማን ለልጆች እኔ ጦረታ ነው እንዴ ልጅን እንትን አይሆንም። እንደዛ ነገር አልስማማም። ስለዚህ እሱን ሁሉ ቁርጥ አድርጌ ነው የምናገረው። ምንም ነገ ጧት ከኔ ተስፋ ማድረግ ያለባት አሁን መጠቀም ያለባት እኔ በህይወት አለው ምችለውን ያህል በምችለው ነገር ማስተማር ብቻ ነው አይደለም። ነገ ጧት ለማህበረሰብም ለራሷም የሚተርፍ ነገር እንዲኖር የታመቀ እንትን አላት ዕውቀት አለ። ይሄን ዕውቀት መንዝሮ ለሌላም ሰው እንትን ነው ማለት ነው እንጂ ገና ለገና ነጋዴ ልጅ ነኝ እኔ ወስዳለሁ ብሎ ማሰብ ለኔ አይመቸኝም። እሱን አንስማማም። ስለዚህ ይቅርታ ከእንትን ወጣው መሰል ከሪቲም አሪፍ መልእክት ነው። እሺ አዎ ስለዚህ እኔ ልጅ ጋር እንደ ጓደኛ ሳይሆን እንድትፈራኝ አልፈልግም። እንደ ጓደኛ አክት እንድታረቅ አንፈልግም። ክርክሩ አንገት ለአንገት ነው የሚፋታው አይመስለኝም። ስለዚህ አሁን እንካሰላምታለሁ አቶ ማሙሽ ተልክበትን ታስረዳዋለህ እሱ ይመልስልሃል። መመላለስ ይቻላል ማለት ነው። ይቻላል። እሺ ጀምሩ። ለምን እንደዚህ ያለ መጀመር ትችላለህ? ብሬ እንግዲህ መቼም አንተም የራስ እውነታ አለ። ያው ቅድም እንዳልከው ልጆች ልክ እንደ ጓደኛ በስማችን እየጠሩን አይሆንም። እነሱም አይዋጥላቸውም እርግጠኛ ነኝ። የሚጠሩ ቤተሰቦች አሉ። አዎ ግን እሱ እንግዲህ አስተዳደግ ነው። እናት በተለይ እዚህ ላይ አስተዋጽኦ አላት። እሷም ማየ ስትባል አሁን ለምሳሌ እናታቸውን እነሱ የሚጠሩበት ሁኔታ ጓደኛ ነው። እሷ ልትመልሰው ከቻለች አላውቅም። እኔን ግን የሚጠሩኝ አባቢ ነው። ጥሩ ይገርም ነገር ግን ያው እናቶች ብዙ ጊዜ አይተህ እንደሆነ ምንም ጥራቸው ምንም በላቸው ተቀባይ ናቸው። ምንም ለነሱ ለምንም አያላልከኝም ምናምን አይደለም። because every day on the whole day አብረው ሁሉንም ነገር ሲያቦኩም ሲሰሩም ምንም የሚሉት እዛው ስለሆኑ ያ እንደ ጓደኛ ይቀርብና በየስማቸው ነው የሚጠራው። አባት ግን ሁሉ ጊዜ በተወሰነ መልክ ሾቪኒስት ነው። መከበርን ይፈልጋል፣ አንቱ መባልን ይፈልጋል። በውጪ በጓደኞቹም እንዲከበር ስለሚፈልግ ውስጥ ያለው ቤተሰብ አጠራሩን እንዲያስተካክል ይጠይቃል። እኔም በዚህ ነገር አዎ ካንተ ጋር እስማማለሁ። እንደ አባት እንድትመለከተኝ እንጂ ስሜን ስትጠራ አባዬ እንድትለኝ ወይ አባባ እንድትለኝ እንጂ እንደተነሳች ምንድነው ይባሉ የሽሮ ቅል እንኳን ማንጠልጠያ እንደሌለው ብርሃኑ እያለች እንድትለኝ አልፈልግም ነው። ይሄን በዚህ ጉዳይ ላይ እስማማለሁ። እኔ ግን የሚሄድበት አካሄድ ቅርበትን ነው። parent when you are just near to your kids means you are just impregnating something in their mind ማለት ነው። ያንተን ፍቅር ያንተን ቅርበት ያንተን ድርጊቶች በበጎ ሁኔታዎች ውስጥ እንዲያስገቡህ እንደው በቃ አይደለ በጣም እየፈሩህ ወይም ቁጣህም ወይም ንግግርህም ኔግሌክት እንዳያረጋቸውና ካጠገብ ሸሽተው ሌላ ምክር ውስጥ እንዳይገቡብህ ነው። እኔ ከማራማዊት ጋር ከተፈጥሮዋ ጀምሮ ነው የምንነጋገረው። ከተፈጥሮዊ ሴትነቷ ለእናቷ ብቻ አይደለም የምትቀርባት ለኔም ነው። I'm the one who I'm just giving her what modest is clearly modest እኔ ገዛለሁ። እናት ብቻ አይደለች የምትገዛው። why she's my kid አይደል እንዴ? የዛ አይነቱ አፕሮች ሲኖረን more of concernation ይጨምራል። እነሱም ደግሞ ምንም ያው ልጆች መቼም
ስህተት ሳይሰራ የማያልፍ ልጅ የለም። ሁሉም ስህተት እየሰራ ነው የሚያልፈው። ግን ዲፕ የሆነ ስህተት ውስጥ እንዳይገቡ አንተን ኢሚዲየትሊ እንዲያስቡ ስታቀርባቸው እዛ ዲፕ ከሆነ ስህተት ውስጥ ይወጣሉ። ኬርለስ አይሆኑ። ናይት ክለብ ተወስዳቸዋለህ እኮ ጓደኞቻቸው ፓሪ ሊጠሩ ይችላሉ። በተለይ ነገርኩ ከ13 እስከ 18 ባለው እድሜዎች ውስጥ ልጆች ሁሉ ጊዜ ፍላጎታቸውን ለመግለጽ ክፍት ናቸው። ግን አብረሃቸው ትሄዳለህ። አንተ ቁጭ ብለህ እዛ ጋር ቢራንም ወይም ሻይን እየጠጣ እዚህ ጋር ፓሪያቸውን ሲጫወቱ መፍቀድ መቻል አለብህ። ቢኮዝ እድሜያቸው ነው። ግን ክፉ ነገር እንዳይሆን ከእድሜያቸው ውጪ ነገሮች እንዳይኖሩ መምከር ማስተካከል ግን ጓደኝነት ማለት ነው። ዋና ይዛቸው ትሄዳለህ። ዋና ይዛቸው ከሄድክ በኋላ እነሱ ይዋኛሉ። አንተም እንደምትሰራው ቁጭ ብለህ አትጠብቃቸው። there is የምናውቃቸው ነገሮች እኮ አሉ። እድሜያቸው እየደረሰ በሚመጣበት ሰዓት የማንደብቃቸው ብዙ ነገሮች አሉ። ለቀቅ አድርገናቸው እንደ ጓደኛ ማለት ነው። ስህተቱን አይተን ግን no, this is not your time. Forget this and do this. እያልክ እያማረጥክ እያባሰልክ ነው እንጂ የምትወስዳቸው። If you are straight and dogma means አትመልሳቸው። ይሄ ነው ጥሩ ነው። እኔ አሁን በዚህ በዋና ባልከው ነገር እንደውም ለሌላ ሰዎች መልእክት ማስተላለፍ ፈልጋለሁ። ዋና የማይችሉ ልጆች ወስደው ሶደሬ ይዘዋቸው ይሄዳሉ። እኔ አያቸዋለሁ። እኔ ልጄ ዋናም ትችላለች እየዋኘች ያለ እኔ ከዛች እንደዚህ ያልኩ ነው ማለት እንደዚህ ዋና እኮ ትችላለች ዳይቨር ጋር ነው የምትገባው። ግን አላምንም ገብቷል። እዛ 45 ሜትር ውሃ እኔ እዛ ጋር ቢራ ልጠጣ ወይ ቦታ ልሄድ አልችልም። ነፍሴ ይጨነቃልና አንዳንድ ሰው ዋና የማይችል ሰው ነው ማለት ዋና የማይችል ልጁን አምጥቶት እዛ ጋር በእንትን አድርጎት ጥሎት ይሄዳል። ጥሎት ይሄዳል ነው ለሌላ ሰው መልእክት ነው የምናስተላልፈው አይደለ? ስለዚህ እንደዚህ አይነት ወላጆች በጣም መጠንቀቅ አለባቸው። የውሃ ባህሪ ማወቅ አለባቸው። ውሃ በደቂቃ በሰከንድ ውስጥ አደጋ ሊያደርስ ይችላል እና ብዙ ሰዎች የተጎዱ አሉ። የውሃን ባህሪ ስለማያውቁ ነው። የውሃን ባህሪ ስለማያውቅ ልጄን ትቻት በምንም ታምር አልሄድም ነበር ከመጀመሪያው ከልጅነቷ አስቷኝና እሱ ለሌላ ምሳሌ ነው ያመጣሁት እንጂ አክቹሊ የተለያዩ ገጠመኞች ይኖራሉ። በተለይ አሁን ልጆቻችን ያሉበት እድሜ ትንሽ ሆት እድሜ ውስጥ ናቸው። 16 18 17 ይሄ እድሜ ብዙ ጊዜ ብዙ የተለያዩ ነገሮችን የሚያሳይ እድሜ ስለሆነ የኛ ቁጥጥር እንዳለ ሆኖ በቅርብ አንዳንድ ጊዜም እንዴት ነው የሚባለው በወፍ በረር እንደሚባለው አይት አርገህ ግን ምክሩ ቅርበቱ ጓደኝነቱ መኖር አለበት። አንዳንዴ ጎፍተጠን አኩርፈን ኮፍሰን በቃ እንትን እንላለን። ያን ጊዜ ልጆቹም እንደሚሰማቸው ያበሱታል እንጂ አይመልሱትም። መነጋገር ግድ ይላል። ሪስፔክሽኑ እንዳለ ሆኖ ሌላው ምንድነው ሁሉ ጊዜ ልጆቻችንን ስናነጋግር ኬር መውሰድ ያለብን ብቻቸውን እናነጋግራቸው። በቤተሰብ መካከል እናት ዞር አባት ዞር እናት ለብቻው አባት ለብቻው እናነጋገር። አንዳንዴ አንዱ ይደረብና ለአንዱ አንደኛው የሚናገረው ላይ ምን ያደርጋል ነው ልክ አይደለም ይባላል። ግጭት ሊፈጠር ይችላል። አባት የሚፈልገው ለልጁ ማነጋገር አለበት። እናት የምትፈልገው ከዛ ችግሩ ከባድ ከሆነ በጋራ ማነጋገር። ሌላው ልጆች ምን ይፈልጋሉ? በጓደኞቻቸው ፊት ምንም አይነት መጥፎ ነገር እንድትናገር አይፈልጉም። በቃ በጣም ነው የሚሰማቸው። ይሄንን እንጠነቀቃለሁ። with their friends whatever it is cover ሁሉም ነገር cover ይደረጋል። ከዛ በኋላ ነገሮች መነጋገር ያለው ጓደኛ ማለት ያ ነው ልል ነው። የአባት ጓደኝነት ለልጆች ሊሆን የሚገባው በዚህ መልኩ ነው እንጂ እኔ አባት ነኝ ብዬ ነኝ የታለቻችሁ ጓደኛሽ አምጫ የምናገር ከሆነ እኔ ጓደኛ ልሆን አልችልም ማለት ነው። ግን በጣም ተጽዕኖ እያደረጉት ነው። አዎ አይ እኔ የመሸነፍ ስሜት ይታይበታል። አባት አይደለም እኔ ያልኩት እንድንከባበር ፈልጋለሁ አይደለም ከልጆች ጋር ማንም ጓደኝነት ካንተ ጋር ጓደኝነት ሲኖረኝ የተከባበረ ጓደኝነት ነው እንዲኖረን ፈልግ ጓደኛዬ ነው ብዬ ማስፈልግ ንግግር ማስፈልግ ላፊ ንግግር ልናገር አይገባም። ጓደኝነት የተከባበረ ነገር ነው። በመከባበር ውስጥ ደግሞ ብዙ የሚከበሩ ነገሮች አሉ። ማይታለፉ ህጎች አሉ። በጓደኝነት እኮ ህግ አለ። የእግር ኳስ ጨዋታ አይነት ህግ ነው አይደለም? ዝም ብሎ ጓደኛዬ ብሎ መጥቶ ሊሰርቬይ ሊአቦይዝ ሊያረጋኝ አይችልም። እና እኔና ልጆችም ምንድነው ህግ አለን ግን እንዲፈሩኝ አላረግም። እንዲፈሩኝ ሳይሆን ህጉን እንዲያከብሩ ነው። ማንኛውም ቤተሰብ እንደነገርኩ ከዚህ ከእንትኑ ጀምሮ
ቤተሰቡ ጋር ያለው ቀረቤታ እንዲፈሩ ሳይሆን እንዳይፈሩ ማድረግ ይቻላል ልጆችን ጓደኛ እንደ ጓደኛም ያን ያህል የጓደኛ ነገር ባታቀርበው ህግ አለ አባቷ እንደሆንኩ ወይም አባታቸው እንደሆንኩ ማወቅ ያስፈልጋል አባት ደግሞ ምን ያህል ቦታ እንዳለው ምን ያህል ቦታ ልጅም ቦታ አለን ሁላችንም ቦታ አለን መስመር አለን ያን መስመር እንዲያልፉ አልፈልግም ትክክል ነበር እሱ ላይ ነው እንጂ ልጆቹን በጭራሽ እንዲፈሩኝ ሳይሆን ጓደኛ እኩል እንድንል ሳይሆን ለምሳሌ ወንድ ልጅ አለኝ ገና 9 አመቱ ነው እኔ ቢራ ስለምጠጣ ቢራ ይዞ መጥቷን ያጠገቤ ሊቀመጥ አይችልም እሱ ማለት ጓደኛዬ ከሆንክ እኔ ለምን አብረን ቢራ እንጠጣም ቢለኝ ማንስማማው ጉዳይ ነው ስለዚህ ገደብ አለን ማለት ነው ያን ገደብ እነሱም እንዲያከብሩ ፈልጋለሁ እኔም እንዳከብር ፈልጋለሁ እሱን ነው ማለት እንጂ ልጆች እንዲፈሩ በጭራሽ አልፈልግም አሁን እሷን ልጄና እኔ ብዙ ሚስጥር እናወራለን ምንም እንደባበቀው ነገር የለም ግን አልፎ ደግሞ ያንን አልፎ ደግሞ የማይሆን ነገር እንድታረግም አልፈልግም እንትኑ ማህበረሰቡ የማይፈቅደውን ነገር እንድታረግ አይቻልም አይደለም አሁን ለ18 ዓመት ከሞላው ዛሬ 18 ዓመት ሞልቷልና ዛሬ ሲጋራ ጨሳለሁ ብሎ የፈረንጅን እንደዚህ ያረጋል እኔ ፈረንጅ አገር እጃ አላቀምና ቢያረግ እኔ ይሄንን ልፈቅድ አልችልም ገብቷል ያለው ኢትዮጵያ ውስጥ ነው በደንብ በተገነባ ባህል ነው ያደኩት እንግዲህ ገጠር ነው የተወለድኩ ከገጠር ሳደግ 3 ዓመት የሚበልጠኝን ወንድሜን ጋሼ ወይም እህቴን እትዬ እያልኩ ነው ያደኩት ሶ ያን ሪስፔክት መከባበር አለ ያንን ይዘን መተን ወደ ወላጅን ድረስ መድረስ አለበት እኔ 3 ዓመት ታላቂን እህቴ የምል ከሆነ እሷ ደግሞ እኔን በስሜ እንድጠራ አልፈልግም ብያለሁ አይደለ ያን ያህል መከባበር ያስፈልገናል ገደብ ሊኖረን ህግ እንትን ይኖርናል ትክክል አይደለ ሚዳኘን ህግ ይኖርናል መሃል ላይ ተመልካቾቻችን እንግዲህ የሁለቱንም ክርክር አይተናል ኦልሞስት እኩል መጡ አይደለ አሁን ተግባብተዋል ያነሱትን ሐሳብ ለእያንዳንዱ ወላጅ ጥሩ መነሻ ይሆናል ብዬ አስባለሁ ለነበረን ቆይታ በጣም አመሰግናለሁ በዚህ ክርክር ውስጥ እንግዲህ ብዙ ወላጆች ጥሩ ኢንፎርሜሽን ከርሶም አግኝተዋል በድጋሚ በአባይ ቲቪ ስምና በስኩል ባስታለንት ሾው ስም ጥሪያችንን አክብራችሁ ስለመጣችሁና አዲስ አመታችንን በጥሩ ምክር ስላስጀመራችሁን በጣም አመሰግናለሁ በስተመጨረሻ ግን እንኳን አደረሳችሁ የምትሏቸው ጥሩ መልእክት ለአዲስ አመት የምትመኙላቸው ቤተሰቦቻችሁን አመስግኑና ፕሮግራማችንን እንዘጋለን በቅድሚያ ለዚህ ለስኩል ባስታለንት ሾው ዝግጅት አቅራቢዎች እጅግ የከበረ ምስጋናዬን አቀርባለሁ ይህንን ፕሮግራም ልጆቻችን ከያሉበት ትምህርት ቤት ሰብስቦ አምጥቶ ታሌንታቸውን ለህዝብ እንዲያስተዋውቁ ማድረጋቸው ትልቅ ጅምር ነው ሌላው ሁላችንም ኤክስፔክት ማናደርጋቸው በልጆቻችን የተነሳ እኛም እዚህ መድረክ ላይ ቀርበን ውስጥ የተከበረ ሐሳባችንን ለእናንተ ለማካፈል መቻላችን ትልቅ እድል እንደሆነ ነው መለከተው እጅግ በጣም አመሰግናለሁ በዚህ አጋጣሚ ማመሰግነው ማራማዊትን ባለቤቴን ትንሹ ልጄን ዛብሎንና ከሁሉ በላይ ግን ምናልባት በቴሌቪዥን ለሚመለከቱ የባለቤቴ ቤተሰቦች ለወይዘሮ ገነት ትልቅ ክብርና ምስጋና አለኝ ልጅን እዚህ ደረጃ ላይ እንዲደርሱ ካረጉት የሷ እህቶች ውስጥ ዋናዎቹ ናቸው እኔ ካረኩት እጥፉን ያደረጉ ስለሆነ እግዚአብሔር እድሜና ጤና እንዲሰጣቸው አዲስ አመትን በሰላም እንዲያከብሩ እመኛለሁ መልእክቴ ይሄ እኔ ደግሞ እንግዲህ እናንተን ስኩል ባስን በጣም በቅድሚያ አመሰግናለሁኝ ቀጥሎ መቼም በዚህ ባለንበት ሰዓት በጣም የሚያስጠላ እግዚአብሔር በቃ ቢለን በዚህ ጦርነት እኔም እዛ አካባቢ ተወልጄ ነው ያደኩትና ብዙ ዘመዶቻችን ጦርነት ውስጥ ነው ያለው እሱን እግዚአብሔር በዚህ በ2015 በቃ ቢለን አምላክን እንደው ለምናለሁ ሰው ሊሰማም አልቻለም ምንም ከጦርነት ምን እንደምናተርፍ ግራ ገብቶናል ብቻ ይሄን ጦርነት ከላያችን ላይ ያንሳ ፈጣሪ ሌላው የኢትዮጵያን ህዝብ ከዚህ ሰቆቃ ውስጥ አውጥቶ የሚቀጥለው አመት የብልጽግና ዘመን እንዲሆንለት እመኛለሁ መልእክታችሁን እኛን በድጋሚ እናስተላልፋለን ለሀገራችን ሰላም ለሀገራችን ብልጽግናና ፍቅር ያርግልን አዲሱን አመት ማለት ነው ጥሪያችንን አክብራችሁ ስለመጣችሁ በድጋሚ በአባይ ቲቪ ስምና በስኩል ባስታለንት ሾው ስም አመሰግናለሁ ቀጣይ እንግዲህ ልጆቹ ተመርቀው ስራ ጀምረው ለሀገራችን ጥሩ ፍሬ አፍርተው
ስንጋብዛቸው እናንተንም በጤና በሰላም መቆየቱ አብሮ ያገናኛል ሞቅ አድርጋችሁ በመስጋና ሸኝልኝ አመሰግናለሁ እስኩል ታለንት ሾው እንግዲህ በዚህ መልኩ ጥሩ ጊዜ ከእናንተ ጋር አሳልፈዋል ቀጥሎ ግን በጉጉት እንጠብቃቸው የነበሩትን የታለንት ውድድሮች እንደዚሁም የታለንት የሙዚቃ ባትል ልንለው እንችላለን እነሱን ወደ መድረክ ከመጋበዛችን በፊት ግን አፍታ ቆይታ አረፍ ብለን እንመለሳለን አሁንም መልካም አዲስ ዓመት መልካም በዓል ይሁንላችሁ ክብራን ተመልካቾቻችን አዲስ ዓመትን አስመልክተን ያቀርብናችሁ ያላችሁ ዝግጅቶች እንደዚህ እንዳማሩ ቀጥለዋል ከስፒች እንደዚሁም ከፓረንቶች ወይ ደግሞ ከቤተሰቦች ክርክር በኋላ አሁን ቀጥታ ምናልፈው የሙዚቃ መሳሪያ ተጫዋች ናቸው እንደዚሁም ዘፋኝ ናቸው እንደዚሁም ተማሪ ናቸው በዚህ በ2015 ዓመተ ምህረት የራሳቸውን ባንድ ያቋቁማሉ ማን ነው የሚባለው ቀጥለን ከነሱ ሰማለን ከሱ በፊት ግን እያንዳንዳቸውን እንተዋወቃቸው ከግራ ወይንስ ከቀኝ እንጀምር በእናንተ ምርጫ እንደ አርቲስቱ ነው እንጂ ስለዚህ ቀኝ እኮ ነው እናንተ ናችሁ ቀኝ እኮ ነው እና እዚህ ጋር ቆምና ሞክረው እሺ ማን ልበል ስምህን አንተ ካንተ ልጀምር ዮሴፍ ባላሉ የዚህ ባንድ ኪቦርዲስት ኦሬዲ ባንዱ ናቸው አንድ ተማሪዎች ናቸው መሰለኝ ግን ወደፊት ባንድ የሆነ አላማ አላችሁ ነው የሰማሁት ኪቦርዲስት ማን ልበል ዮሴፍ አንተስ እኔም ዮሴፍ ባላሉ ከሱ ሰምተህ ነው እየቆረሽ ዮሴፍ ባላሉ እሺ ባንድ ድራማ አሁንም ባንድ ያላችሁ ስለዚህ በጣም ጥሩ ተጽዕኖ አድርጋችኋል ማለት ነው እሺ ራይሎ እንደሰን ይባላል የባንዱ ድምጻዊ በጣም አሪፍ እሺ እንዳሻዋለኝ ይባላል የባንዱ ድምጻዊ ለድምጻዊ አብርሃም ድለለኝ ይባላል የባንዱ ኪቦርዲስት እንግዲህ አሁን የሚውዚክ ባትል ነው የምናደርገው ኪቦርዲስት ድራመር እዛ ጋር የሚጎል ነገር አለ ብዬ አስባለሁ እሺ ወደ እናንተ ልምጣ በእምነት ጊታሪስት አቤል ይባላል ቤዝ ጊታሪስት ያሬድ ብርሃኑ ይባላል የዚህ ባንድ ኪቦርድ ሳይሆን ሳክስፎን እና ቮካል ያው ገባው ታያራከን ነው እሺ ኪቦርድ ፋኒል ይባላል የዚህ ባንድ ቮካሊስት እና ጊታሪስት እሺ ይባላል የዚህ ባንድ ማሲንቆ እስኩል ታለንት ሾው እንግዲህ በዚህ አዲስ ዓመት የሚውዚካል ኢንስትሩሜንታል ውድድሮች ያካሂዳል ዛሬም እነሱን የጋበዝናቸው ሶሎ ለየብቻቸው ሙዚቃ ይጫወቱልናል እንደዚሁም መዝጊያ ላይ ጥሩ የባህል ሙዚቃ ታቀርባላችሁ ቤት ተስፋ አደርጋለሁ እንደነገሩኝ ከሆነ በቅርቡ የራሳቸውን ባንድ ያቋቁማሉ ያው እንግዲህ ቀድሞ መናገር ማለት መሆን ማለት ነው ስለዚህ የዚህ ባንድ ይያሉ ሰምተናል ዛሬ እንግዲህ ወደ ሚውዚክ ባትል ከማለፋችን በፊት እሺ እንለፍ በቃ እሺ ማን ጀምር ቅድሚያ ሚውዚክ ባትሉን ይሄ ሚውዚክ ባትል ተመልካቾቻችን አንድ ሙዚቃ አንዱ ቡድን ይጀምራል የሱ የተጫወተውን ሙዚቃ ተቃራኒ ነው አንደኛው ቡድን የሚጫወተው ማለት ነው ስለ ፍቅር ከዘፈነ ስለ ጸብ ስለ ጋብቻ ከዘፈነ ስለ ፍቺ አይደል እሺ ቀደም በመተዋወቅ ቀኝ አድርጌያለሁ እስቲ በዘፈን በግራ ልጀምረው መሰለኝ እናንተም እንግዲህ ይሄንን እያያችሁ ተመልካቾቻችን እዚህም ያላችሁ በየቤቱም ያላችሁ ማን በብቁ ምክንያቱም ይሄ ሲጀምር ቀጣይ የሚጀምረው አስቦበት ስለሆነ እዚህም ያላችሁ በጭብጨባ አግዟቸው በፍቅር ዘፈን ነው በጸብ ዘፈን ነው በፍቺ ነው የምትጀምሩት በፍቅር እንጀምር መጨረሻ ጸብ እንዳይሆን እንጂ እሺ ሌትስ ጎ እሺ በመዋደዳችን ስንቱን ችግር አየን ፍቅር ባደረን ስንቱን ፈተና አየን ሐሜተኛም ባፉ ላይ በትላይ ለየ እንደው ባሉ ባልታ በክፋት በሐሜት እያደባን አየን እያሰቡበት ነው ምንድነው ቶሎ ስትወደኝ ስወዳ ስኖር በደስታ አንዲት ቀን ሳይከፋን ሁሌ ሳቅ ጨዋታ እህትና ወንድም መስለለተ መልካይ ስንማር አንድ ላይ ቆየን ብዙ ዓመቶች እስቲ ስሚ የሆዱን አድምጪው ሰምተሽ ምላሽ ስጪ አንድ በይ
በትዝታሽ ናፍቆት መላልሰሽ አትጥቂ ገብተሽ ዋየሽልኝ ገላዬ እንደሳሳ ገብተሽ ዋየሽልኝ አካሌ እንደሳሳ እንዴት ያንቺን ጠረን ያንቺን ገላ ልርሳ ያንቺን አካል ልርሳ አደጋለሁ እሺ ይጠይቁኝ መልስ የለኝ ልጁን ለመውደድ እንዴት ዘልቆ እንደገባ ማፍቀሩ ከሆዴ ሁሌ ነይ ኑን እያየው አነጋለሁ አመሻለሁ ሁሌ ነይ ኑን እያየው አነጋለሁ አመሻለሁ ነነነነ ተቃራኒ ዝም አላችሁ ያዝ ያዝ ተበቃቂ ያዝ ያዝ ተበቃቂ አረ አንቺ ልጅ ያዝ ያዝ ተበቃቂ ያዝ ያዝ ተበቃቂ የቀረው ቀርቶብኝ ለካ ያንተ ዓለም ወዲህ ወዲያ ፔንዱለም ለካ ጽኑ አይደለም ያንተ ፍቅር ፔንዱለም ለካ ያንተ ዓለም ወዲህ ወዲያ ፔንዱለም ለካ ጽኑ አይደለም ያንተ ፍቅር ፔንዱለም ጸጥ እያሉ ነው ደቂቃ እያስኩ ሌላ ቦታ ሌላ ብሞት አልመኝም እስካሁን ድረስ አላወቅሽልኝም አትደውልልኝ አትፈልገኝ አትጠይቀኝ አሁን ደህና ነኝ አሁን ጥሩ ነኝ አትደውልላት አትጠይቃት አሁን ደህና ናት አሁን ጥሩ ናት በስልክ አነጋግሪ በቀጭኑ ሽቦ በስልክ አነጋግሪ በቀጭኑ ሽቦ ትዝታ እንዲደረደር ደራሩ በስልክ አነጋግሪ በቀጭኑ ሽቦ በስልክ አነጋግሪ በቀጭኑ ሽቦ ትዝታ እንዲደረደር ደራሩ እርሳኛ ላልኩህም ወይ እስከ መፈጠሬ የናት ሞት ይረሳል ከጥንት እስከ ዛሬ እርሳኛ ላልኩህም ወይ እስከ መፈጠሬ የናት ሞት ይረሳል ከጥንት እስከ ዛሬ ረሳት እንዴ ሚረሳሽ አልቻለም ረቶኛል ልለይሽ አልፈቅድም ኪዳን ሸብቦኛል ሌላ ነጥብ ተይዞባቸው ወዳሽ ካልጠፋ ባገሩ ለምርጫሽ ጀግና ስመጥሩ አንቺማ ፈሪማ ያምርብሽ እንዳስበላሽ ይቅርብሽ ቀኝ እያመራ ነው እንግዲህ ጥሩ ባካፕ አላችሁ እኔ ሻልሻለሁ እኔ ሻልሻለሁ እኔ ሻልሻለሁ እኔ ሻልሻለሁ አልፈለጋችሁትም እንዴ ከሷ ጋር እንዴ አይኔ ሁል ጊዜ ይሳሳልሻል የኔ ስለሆንሽ ወዶሻል እየተበላችሁ አይኔ ሁል ጊዜ ይሳሳልሻል የኔ ስለሆንሽ ወዶሻል ምንም አላጣው እደስቻለሁ በፍቅር አንቺን አግኝቻለሁ ዓለሜ ነው ለኔ እሱ የትንፋሽ ክርክሩ በዚህ ቀጠለ አላችሁ ተዘጋጁ ለኔ እሱ የትንፋሽ ዜማ ዘገየሽ ምነው ከዚያ ሞጫሽን ሳየው ተጠፍ ይጨነቃለሁ
አይኔ እየጠበቀሽ ነው ዛሬ ዘገየሽ ምን ነው መግቢያ መውጫሽን ሳየው ስጨት ይጨነቃለው በቃ ልጁ የኔ ነው የኔ ነው የኔ ነው ልቡ ነው ልቡ ነው ልቡ ነው ማለት ነው መዝጊያው ስለዚህ መለያ ዘፈን ዘፈና ግን ቻው የኔ ፍቅር ቻው ቻው ተሰናበች ዛሬ እስከፋኝ በጣም ይሄ ተቃራኒ ከባድ ነው ቃም ማረጋች ደስ ይላል ያሰብኩት ተሳክቷል ዝንፉ ተቃንቷል ጎደለው ሞልቷል ድፍረሱ ጠራ ህልሜም ተፈታ የተመኘኋት እጄ ገብታ አገኘሁ እንጂ አገኘሁ አሁን ለነፍስ ያደረኝ ፈሪ አምላኩን የኔ አይነቱን ሰው አግኝቼዋለሁ ሁለመናዬንም ሰጥቼዋለሁ ደስ የሚል ነው ዛሬ ቀኑ አንገው ልዩ እኮ ነው ላንቺም ለኔ ተጋብ ይገርም ክርክር እናንተ ጋር እኮ ማለት ነው እናንተ ሁለታችሁ የማን ናችሁ የወሬ እኮ ነው እዛ ጋር አንተ ደግሞ እንደዚህ ብለህ ቅድም እኮ እንደተበላ መሰለኝ ቀልቡ ነግረዋል ማለት ነው እውነት ለመናገር በቀኝ በኩል የነበሩት ልጆች ወይም ድምጻውያንና የሙዚቃ መሳሪያ ተጫዋቾች በጣም በሚገርም መልኩ ተበልጣችሁ አሸንፏቸዋል እንግዲህ ሙዚቃን በተቃራኒ መጫወት እናንተም እንግዲህ በየቤታችሁ ናችሁ ሰምታችኋል ይሄ ሙዚቃ ስዘፍኝ እኔ ራሴ እየመጣልኝ ነበር ድምጽ እንዳይፎገር ነው እንጂ ዘፈኑ ነበር ከእናንተ በልጬ ማለት ነው ካፍታ ቆይታ በኋላ እስኩል ባስ ታለንት ሾው ለእናንተ ይመለሳል መልካም ቆይታ በድጋሚ እንኳን አደረሳችሁ መልካም በዓል ይሁንላችሁ ቢፎቄ ሁበዴ ጃለልዴቲን ስትዳዴ አናናና ቶኪቾ ሂሪያ ዱጋ አብዲ ጅሩ ሲንጎለዴ አናናና ሲቱነ ጆላ ሁንዱማ ዋነን ስንጂ ጅሩን ቀቡ ሂንደንደዩ ነዋጉያ ኒቢተካ ባሲደቡ Kia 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 ya garima kia lo shega kia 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 ya garima kia sortu shega yetallich yami awana di daima Sif Muhammad jallu matuta na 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 siwachute berbada rekoda fe gamachute na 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 akam fita mehimadu akam sihatahu ani na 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 harka ketin jira kuno bojuha me jalalani na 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 kia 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 ya garima kia lo shega kia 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 ya garima kia sortu shega
ሲኒያዳ ሲኒያማ ሪበትለ ናናናና ከን ከሳስኮ በረን ቀብኔ ሄርቱነ ጃጃ ካማሌ ናናናና ሄረን ካዮ ደንሰነማ አውደ ሰንዋን ፌደኒ ናናናና ያቦና ኮነ ሲኒን ቦና ናፍጅራ ዱዋቱ ማኒ ናናናና Kia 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 ya garima kia lo sheshega kia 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 ya garima kia sortu shega ya garima kia lo sheshega ya garima kia sortu shega ya garima kia lo sheshega ya garima kia sortu shega ya garima kia lo sheshega ya garima kia sortu shega ya garima kia lo sheshega ya garima kia sortu shega siniyama ribatsille nananana kan kasasko baran qabne ertuna jaja kamale nananana erran kayo dansanama aude sanwan fedani nananana yabuna kon sinin bona nafjira duwatu mani nananana kia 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 ya garima kia lo sheshega kia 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 ya garima kia sortu shega ya garima kia lo sheshega ya garima kia sortu shega ya garima kia lo shega እስኩል ባስ ታለንት ሾው ልዩ የበዓል ፕሮግራም በዚህ መልኩ ተጠናቋል። ይሄንን የበዓል ፕሮግራም በኢትዮሳት እና በካናል ፕላስ ታገኙታላችሁ። ፕሮግራሙ ያለፋችሁ ግን እንደዚሁም አባይ ፕላስ ብላችሁ ዩቲዩብ ላይ ታገኛላችሁ። ለነበረን ቆይታ እጅግ አመሰግናለሁ። ቀጥሎ ምርጥ የበዓል ፕሮግራሞች በአባይ አገልግል ይቀርባሉ። ሪሞት አባይ ቲቪ ላይ ቴንክ ዩ